ጤና ይስጥልኝ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ደረቅ የበሬ ጥብስ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ጥብሱን ለማዘጋጀት የሚያስፈልገን ሽንኩርት፣ ቃሪያ፣ የበሬ ስጋ፣ ጨው፣ ቁንዶ በርበሬ፣ ዘይትና ቅቤ ናቸው። በጋለ ድስት ላይ አንድ ሾርባ ማንኪያ የሚያህል ዘይት እናደርግና ዘይቱ እስኪግል እንጠብቃለን። ዘይቱ በደንብ ሲግል ስጋውን አስገብተን ውሃው መጠጥ አድርጎ እስኪጨርስ ድረስ እንጠብሰዋለን። ስጋው ውሃው እንደዚህ መጠጥ አድርጎ ጥብስ ካለልን በኋላ ቅቤ እናደርግና አብረን በቅቤው እንጠብሰዋለን። አሁን ደግሞ ጨውና ትንሽ ብላክ ፔፐር አስገባለሁ። እንደምትመለከቱት ስጋው ቆንጆ ሆኖ ጥብስ ብሏል። አሁን ደግሞ ሽንኩርቱን አስገባና አብሬ ጠብሰዋለሁ። ሽንኩርቱ ከስጋው ጋር በደንብ ጥብስ ካለ በኋላ ቃሪያ አስገባለሁ። ቃሪያ ካስገባን በኋላ ብዙ ሰዓት ማስመታት የለብንም። ይሄን ይመስላል ምርጥ ደረቅ ጥብስ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።